የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙትን አሸዋ ሜዳ ነው። በአሸዋ ሜዳ በቀጣይ ሁለት ክፍል ከእናንተ ጋር ቆይታ የማደርገው እኔ የዋላሸት ገብሬ አካካ ነኝ። አብራችሁን ቆዩ። አካካ ከልብ ነው ማመሰግነው። የዋላሸት ገብሬ አካካ በድሬዳዋ ተወልደው ካደጉ እጅግ በጣም ተወዳጅ ከሆኑ ተጫዋቾች መካከል አንደኛው ነው። አሸዋ ሜዳ ካንተ ጋር ቆይታ ማድረግ በመቻሉ በእውነት ትልቅ ኩራትና ደስታ ይሰማናል። በዚህ አጋጣሚ አድናቂ ነበርኩኝ። ብዙ ጊዜ የተከላካይ ክፍል ተጫዋቾች አደንቃለሁ በህይወቴና አንተን አራጋውን እና አግላን ምገርም ትውልድ ማየት መቻሉ በጣም ኩራት ይሰማኛል። ከነዛ መካከለ አንደኛው አንተ ነህ። ዛሬ ባሸዋ ሜዳ ካንተ ጋር ቆይታ ማድረግ በመቻሌ በጣም ደስታ ይሰማኛል። እኔም ደስ ብሎኛል። እዚህ ፕሮግራም ላይ በመገኘቴ ደስታ ይሰማኛል። አመሰግናለሁ። ብዙ ጊዜ እንደዚህ ቃለ መጠይቅ ለማድረግ ጥረት አድርገናል። ነገር ግን በተለያዩ ምክንያቶች ለዛሬ ቀን በክተናል። ያው ሁሉ በጊዜው ይሆናልና ዛሬ ተገናኝተናል። እኔም ደስ ብሎኛል። በተለያየ ምክንያቶች ነው ያልቀረብኩልህ። በስራ ምክንያት ነው። ስራውም በጣም ቢዚ ነው። ሩጫ ነው ያለኝ። ቤተሰብም እመራለሁ። በዛ ምክንያት ነው እንጂ ፕሮግራም ላይ ለመቅረብ ጠልቼ ሳይሆን ከአንተ ጋርም ያለኝ የስፖርቱ ቅርርቦች ጥሩ ግንኙነት ስላለን ያው ዛሬ እዚህ ደርሻለሁ። ብዙዎቹ የዋላሸት ገብሬ አካካ ነው ብለው የሚጠቅሱና ከሙሉ ስም ቅጥል ስምህን ነው ብዙዎቹ የሚጠቀሙት። ምን ማለት ነው አካካ? ለምን ስወጣልህ? ይህ ስም ያወጣልኝ ፍስሐ ጾም ልሳህ ነው። አሞካች ነው። ያሁን የቀድሞ የከነማ አሰልጣኝ አብረን ስንጫወት መብራታይ በምንጫወትበት ሰዓት እኔ ያው ብዙ ግንኙነት ማድረገው ከሚልፊልዱ ጋር ከዲፌንሱ ጋር ከአጥቂው ጋር ግንኙነት አለ። ትንሽ ፋይት አረጋለሁ። ያንን በመመልከት ንክኪም ስላለ የኳሱም ታለንቱም ጥሩ ስለሆንኩ ይመስለኛል በብራዚሉ ተጫዋች ስም አድርገው ነው ያንን ቀጥያ አድርጎ ያወጣለኝ። ፍሳ ነው፣ ጾም ፍሳ ነው ያወጣለኝ። ከዛ በኋላ እኮ ብዙ አካካ የሚባሉ ድሬዳዋ ውስጥ ፈርተዋል። ምናልባት አንተ ትሆን ምክንያቱ? አንዱ ምክንያቱ እኔ ነኝ። እኔ አሁን ራሱ ስላቸው ኦሪጂናሉ ኮፒ ነው የምላቸው። እኔ ኦሪጂናል ነኝ፣ እነሱ ኮፒ ናቸው። እና ይህን እላቸዋለሁ። ይህን ስም ያወጣላቸው ቀጬ ነው ሰለሞን፣ የቀድሞ የምድር ባቡር ተጫዋች አሁን የሕክምና ባለሙያ እሱ ነው ይህን ስም እያወጣ እኔን ከአብረን ተጫውተናል። እኔ ስመጣ ምድር ባቡር ላይ ወይ ሀረርጌ ምርጥ ላይ ስንገናኝ አክብሮኝ በቦታም ሲለቅልኝ በአክብሮት ነው። በጣም የሚወደኝ ልጅ ነው። አሁንም ጥሩ ግንኙነት አለን። በጣም ስለሚወደኝ ሲያሰለጠነ እሱ እኔን መሳያው ልጆችን ሲያይ አካካ ነው የሚላቸው እና በዛ ይመስለኛል ያወጣላቸው። የእግር ኳስ ህይወትህ እንዴት ተጀመረ? ተወልደህ ያደግከው ድሬዳዋ ነው አይደለ? ስለ ውልደት እድገትህ ትንሽ እናውራና የእግር ኳስ ህይወትህንም አጀማመር እናንሳው። ተወልጄ ያደግኩት ፖሊስ መሬት ድሮ አሸዋ ነው የሚባለው፣ እዛ ነው ያደግኩት። እድገቴም እዛ ነው። የተማርኩትም እዛ አፍዴሳ ትምህርት ቤት ውስጥ ነው። እንደ ማንኛውም ድሬዳዋ ልጅ አሸዋ ውስጥ ተጫውቼ ነው ያደግኩት። ጨርቅ ኳስ እየሰፋን ከሰፈር ልጆች ጋር ነው አብዛኛውን ጊዜ ያሳለፍ ነው እና በጣም በጥሩ ሁኔታ ነው ያደግኩት። በፊት የሚገርም በረኛ ነበርኩ። አፍቴሳ ትምህርት ቤት ላይ በረኛ ይዤ ሙክር ያለው ያ ህይወት በሙሉ ደስ የሚል ጊዜ ነው ያሳለፍኩት። በዛ ህይወት ውስጥ ደግሞ የቤተሰብ ጣልቃ ገብነት አለ። አብሶ እናቴና አባቴ ብዙ ድጋፍ ያደርጉልኝ ቤት ውስጥ እነሱ የእነሱ እንትን ነው እኔ ኳስ እንድጫወት ያደረገኝ። ካዲያ ከግብ ጠባቂነት ወደ መሀል ተጫዋች እንዴት ተሸጋገርክ? ያው ብር ግብ ጠባቂ ሲጠፋ እኔ ነኝ እንትን የምለው፣ በፍላጎት ነው የምገባው። እንደ አሁኑ በረኛ የሚጠላ አካል አይደለም በርኩ። የአሁኑ በረኛ ለመያዝ እኮ መከራ ነው የምታየው። እና የዛን ጊዜ በፍላጎት ነው የገባሁት የምገባው። በረኛ ሲጠፋ ማን ይዛ ባል እኔን የሚይዘው? ያ ልጅም ስለሆኑ ፍላጎቱም ስላለኝ በዛ ማል ተነስቼ ነው ወደ መሀሉ ገብቼ ለጫወት የፈለግ። የእግር ኳስ ቤተሰቡ ራሱ እኮ ወይ ልጆች ሆነ ግብ ጠባቂ ላይ ብዙም ምርጥ ተመራጭ አይደለም። ምክንያቱም ኳስ የማይችል ወፍራም ምናምን እንደዚህ ነው ግብ ጠባቂ እንኳን የምትሆነው። እና ምናልባት ልጆች ግን ይሸሹታል ግብ ጠባቂ። አሁንም መከራ የምናየው አንዱ እሱ ነው። ግብ ጠባቂ ለመያዝ ኳስ ተጫዋች አይመስላቸው እና ተረጋግተው ኳሱ ቢይዙ ቢጫወቱ ያው ነው እኮ ግብ ጠባቂ ተጫዋች ውስጥ አሁን ምንም የተረዳሁት እንጂ ያን ስታስረዳቸው ሁሉ ላይረዱልህ ይችላሉ። ግብ ጠባቂ ማለት እግር ኳስ ተጫዋች ነው። እኔ እንደዛ ነው የማስበው እና ያን ቢመርጡ የተሻለ ነው የሚሆኑት። አሁን ደግሞ በረኛ የለም እንደ ሀገርም እንደምንም ስንሄድ። ስለዚህ ያን ፍላጎት ጨምሬ ነው በበረኛነቴ ወደ ውስጥ የገባሁት። ከዛ በኋላ በኮኒል አካባቢ ነው እግር ኳስ ነው የጀመርከው? ከልጆች ጋር መጫወት ጀመርክ?
አይደለ 81 ድሬዳዋ ጨርቃ ጨርቅ ሲ ቡድን ተመረጥክ ከዛ በፊት ቀበሌ ውስጥ ንጫዋት ነበር በሰፈር ተደራጅተን ነፍሳቸውን ይማር አቶ ቸሬ አሁን እንደዚህ ፕሮጀክት ታይከፈት በየቀበሌው ነው ውድድር የነበረው ያን ቀበሌኛ 022 ቀበሌ ነበር የሚባለው ፖሊስ መሬት አድሮ ቀበሌ 24 ነበር 23 ድረስ ነበር ከዛ 24 ነው 23 ነው የመጨረሻ እኛ ከዛ አዲስ ገንደራዳ ነው እኛ ቀበሌ 22 ነው የሚባለው በዛ ምክንያት ኮኔን ሜዳ ላይ ጌሞች ምናረጋው በጣም አስከራሚ ነገሮች የሚኖሩት በእኛና በአምስተኛ ማል ስንጫወት የሚገርም ነገር ነው ምናየው ተመልካች እንደዚህ የለም ማለት ይችላል በጣም ግጥም ያለ ነው ተመልኮለም ሜዳ ላይ እኛ አንድ ለባዶ እየመራን ከሆነ ዳኛውን እንጠይቃለን ሰዓት ምን ያህል ደቂቃ ቀረብለን 3 ደቂቃ 5 ደቂቃ ካለን ያው ጥላለ ጥሉ ግን ልክ ጨዋታው ሳልቅ እኛ ጥለን ምን ሮጠው መጀመሪያ ምን ይዘው አሁን በመስጊዱ በኩል ወደ ድልድዩ ጋ ምን ይዘው መጀመሪያ ፈረስ ለመሮጥ እንዲያመች ሰፈራችን ወርታይ ስለሆነ ልክ እንደመሮጥ እንዲያመችን ያንን ይዘን ነው ልክ ጨዋታው ሊያልቅ ሲል ዳኛውን ጠይቃል 3 ደቂቃ ሲለን በቃ ይድሩ ይላሉ በቃ እነሱም እኛም እናቃለን እንሄዳለን ሁርጧን ነው የሚከሰተው ግን በነጋታ ተጫውታላችሁ ደሞ ሁርጧት ያይከሰታን ሁር ከሰዓት ደሞ ስቴዲየም ምን ሄደው በነሱ ሰፈር ነው እና ምንም በቃ ሰላም ተባብለን ነው ስቴዲየም ምን እንገናኛለን ይሄን ያልቂ ምን ይያዝበል እግር ኳስ አይ የፍቅር ጨዋታ ነው ምን ይጫውተው ላለመሸነፍ ነው ያ የሚደረገው እኮ እንጂ ጥላቻ አይደለም ያ የመሰለ ድባብ አልፈን ነው ዛሬ እዚህ ደረጃ የመጣው ከዛ 81 ድሬዳዋ ጨርቃ ጨርቅ ያንተ የእግር ኳስ ህይወት የሚጀምርበት ሲገባ እንዴት አገኘ እድሉን እድሉ የሰፈር ልጆች እዛ ሄደው ሙከራ አድርገው እኔ አልሄድኩም ነበር አለ በቃ ይሄድም ያፍራቻም አለ አልመረጥም የሚል ነገር ፍራቻ ስለነበረኝ የሰፈር ልጆች ናቸው እና ጋሽ ብርሃኑ ነበር ኮቹ የሲም የቢም ጋሽ ብርሃኑ ነበር እሳቸው ጋር ሲሄድ ያው እሳቸው ነው አሁን ምለው ትልቅ ሰው ሆኗል ላከብራቸውም የሚገባ ሰው ነው በህይወቴ ጣልቃ የገቡ ሰው ናቸው በእግር ኳሴ ትልቅ ትምህርት የሰጠኝ ሰው ነውና በዚህ አጋጣሚም ላመሰግነው ይገባል እሱ ያነካው ተጫዋች አለ አይ ድሬዳዋ ላይ በጣም ብዙ ተጫዋቾች ነክቷቸዋል እና ልክ ሲሄድ ሲውስ ገና ሳይይ ነው ሰውነቴም በጣም ጥሩ ነበር እሳቸው ደግሞ ሰውነት ያለው ሰው በጣም ነው የሚወዱት ኳሱ ላይም ብዙም የከፋ ነገር የለብኝም ልክ እንትስል ሲውስ ጀመር የሚገርም ሲውስ እየተጫወቅ ሳንዱች ነው የሚሰጠን ቢውስ ለመግባት ስፓጌቲ ፓስታ ለመብላን ነው የምትጓጓው እና ምንም ነገር የለም ሻይ ለማንኛውም እንጠጣለን ያቺን ሳንዱች ለመብላት ግን በጣም መከራ ነው የምናየው ያቺን ሳንዱች ተመረቁ በዛ በአመቱ ውስጥ ወደ ቢያደብ የሚገርም ነገር ነው በቃ በለውጥ ያሳየሁት እሳቸውም ደስ አላቸው በጣም ደስ የሚል ፉክክር ነው ያደረግነው ወዳውን የመረጡኝ ምንም ተደሰትኩ ያኔ የምፈልገውን ፓስታ ለመብላት ጓጓው ሄደ ፋብሪካ ውስጥ ነው ገብተን የምትበላው የሚያስገርም ነገር ነው እና በህይወቴ ትልቅ ምሰሶ ልበለው ወይስ እንደዛ ነው ጨርቃ ጨርቅ ክለብ ስፖርት ክለብ ለኔ ትልቅ አስተዋጽኦ አድርጎልኛል ከዛ ዋና ቡድን ተጫወክ ዋና ቡድን ክሳልገባ በተለያየ በመንክናት በአንዳንድ ችግሮች ከዋና ቡድን ሳልገባ ስቀር ወደ መብራት ኃይል ሄድ 82 አመተ ምህረት በዛው አመት ውስጥ ወደ መብራት ኃይል የተቋቋመ በዘመን ውስጥ ነበር ተስፋዬ ቡኔ ነበር ያዘው የሱንም እግዚአብሔር ነፍሱን ይማረው እሱም በህይወት የለም አሁን ተስፋዬ ቡኔ ማለት ኢትዮጵያ ውስጥ አርት ብለው በቃ ኳሱ ሲጫወት ደስ የሚሰው ነው በአይኔ አይቼዋለሁ አሰልጥኖኛል እኔ እንደዛ አይነት አሰልጣኝ አይቻላቅም ኳሱ የሚችል በደንብ በቃ መሰረታዊ ነገሮችን የሚያደርግ ትልቅ ትምህርት የሚሰጥ አሳይቶክ ነው የሚሰራል ያንን ነገር በሱ እጅ አድግ ያለው እኔ ለምን ምስጋና ይገባዋል ብዬ ነው በህይወትም ባይኖርም ቤተሰቡ ሊሰሙም ላይሆን ይችላሉ ትልቅ አክብሮትና ምስጋና ነው ያለኝ መብራት ኃይል በነበርክበት ወቅት አካካ ዶርማቹ አሁን የመብራት ኃይል ቢሮ የሆነው ነው ምግብ እንበላው እዛው አዎ መጀመሪያ እንበላው ደቻቱ ውስጥ ነው ፋብሪካው ከመስሪያ ቤቱ ከነሱ ጋር ተነጋግሮ እዛ ነው እንበላው ሄደን ፓስታ ነው ለስላሳ ነው ያለን ሌላ ምንም ነገር የለንም በወር 140 ብር ነው የሚከፈለ ያቺን 140 ብር ለቤተሰብ ነው ሄደን የምንሰጠው ያ ብዙም ነገር የለብንም እኛ እኔ ምንም ነገር የለብኝም ለእናቴ ነው ይጄም ሰጠው እናቴ ደግሞ ገዛች አንስታ 20 ብር ነው የምትሰጠኝ ያቺ 20 ብር ወር ሙሉ ነው የምጠቀምባት በዚያ አጋጣሚ
ቪትሰቪንም ለማሰብ ኤልፓ ከ1982 እስከ 85 3 አመት ተጫውቷል። አራት አመት ያካበዩ ድሎች ነበሩ። በጣም በጣም የፈርቀዳጄ ከቢ ከሲቢ ሆነም መብራት ኃይል ለኔ ትልቅ ትልቅ አስተዋጽኦ ያደረገልኝ መስራ ቤት ነው። ልጆች የነበሩት ለኔ እገዛ ያደረገልኝ እኔ ባጠገቢ ጋር እኔ ቀኝ ስቶፐር ነው የሚጫወተው፣ ቀኝ ሚድፊልድ የሚጫወተው ዘውዱ ሸቴ ይባላል። አሁን ፈረንሳይ ሀገር ነው ያለው መስለኛል። ትልቅ የለምበሯ ልጅ ነው። በጣም እገዛ አድርጎልኛል ማለት እችላለሁ። በህይወቴ ኳስ እንዳልጠልስ እንዳልአረቅ ኳሱን እየተጫወኩ እንደሄድ በደንብ በቃ እንዳልመታ የሚያደርገኝ አንዱ ዘውዱ ሸቴ ነው። በዚህ አጋጣሚ እሱንም እኔ በቃ በህይወቴ ያለፍኳቸው ሰዎችን ሳላመሰግን አላልፍም። አካካ ለየት የሚያደርገው ተክለ ሰውነት አካል ብቃት እኔ እንጃ አንተን የሚያውቅ ሰው ሁሉ ከአይን አይጠፋም። እኔ አሁን አካካ ሲባል መጀመሪያ የሚመጣልኝ ነገር ምን የአካል ብቃት ከእግር አንስቶ እስከ በቃ ሰውነት ሙሉ ከምንድን እንደዛ የመጣው? ያው እግር ኳስ ደባል ነገር አይፈልግም። እኔ አሁንም ለሰልጣኞች የምናገረው ማስለጥናቸው ልጆች የምናገረው ደባል ነገር አይፈልግም። ከዛ ነፃ ሆኜ ምሰራው ስራና ስራ ነው ብቻ ነው በቃ እኔ። በዚህ አጋጣሚም ደግሞ በእኔ ስም የሚጠራ ጋራ አለ፣ አካካ ጋራ የሚባል እኔ በዩቴ በወታደር ጫማ ነው ትሬኒንግ ምሰራው። ምን ልበል ላይፌ ሁሉ ኳስ ነበረ። ትሬኒንጎች አልጠግብም። ማክሰኞ ጨርቃጨርቅ ሰርተን፣ ማክሰኞ ጧት ሰርተን፣ ማክሰኞ ከሰዓት በግሌ ይሰራለሁ። ሮብ እረፍት ነን። ሮብ ሁለቱም ቀን ጧትም ከሰዓት ነው የምሰራው። ምን ያህል ትሬኒንግ ስትሮንግ ጠንካራ ያረጋሃን፣ ደፋር ያረጋሃን፣ በራስ እንድትተማመን ያረጋሃን። ኳሱን በደንብ ነው የምትጫወተው። በቃ ያለ ምንም ፍራቻ ህዝብ ጮህ ይጮህ ነው። ህዝብ ሲጮህ እኮ ለሁለታቸው የሚጮህ አንተን አይደለም የሚጠላ፣ ሲሰርብህ ደግሞ ለአንተ አክብሮት ነው የሚሰጥህ እኮ። የዛ የተቃራኒ ቡድን ነው የሚሰርብህ። አያል ስትሆን ነው የሚሰርብህ እኮ። ሰነፍካ ከሆንክማ አይሰርብህም። በምን ይመለከ አይመለከትህም። ስለዚህ የተመልካቹም የዛን ጊዜ እንደዚህ አልነበርም። በጣም ሙሉ ነው በቃ ስትሄዱ ደስ ይላል። በቃ የድባቡም እኛ ጨርቃ ጨርቅ ነው የሚከብደን። ኤልፓ ሆኜ ጨርቃ ጨርቅ ይከብደናል። ኳስ የሚጫወት ነው፣ እኛም ኳስ የምንጫወት ነው። ባቡር ከኤልፓ ስንገናኝ እኮ እኛ እናውቀዋለን በቃ እንዴት ኳስ መጫወት እንዳለብን። እና ኤልፓ በጣም መሰረታዊ ነገር ሰውነቴ አመጋገብ ላይ ያው ምን ልበል አልደራደርም። በምግብ እኔ ምርጫ የለኝም። የምፈልገውን ያገኙትን ምግቦች እጠቀማለሁ። ስቲል አሁንም ለሰልጣኞች የምነግራቸው ምግብ ምግብ መምረጥ የለባቸው። አሁን እድሜን እናንተ ብንታየው እኔ ሽማግሌ አልመስልም። እኔ ገና ነኝ፣ ገና 25 ዓመት ወጣ። እውነት ነው፣ ገና ጎልማሳ ነኝ ገና ነኝ። አዎ እና ይሄን እንደ ሳቀ ጀምሮ እንደዚህ ናከ። አዎ እኔ ብዙም ደባል ነገር የለብኝ። እውነት ግን ይሄ ተራራው የት ነው ያለው? በአንተ ስም የተሰየመው ከአዲሱ ኬላ ጎን ያለው ለልጆቼ በቀደም ሂጅ አሳይቻቸዋለሁ። ታሪክ ያለው ጋራ ነው። አሁን ውሃ ልማት አጥሮታል። ኦኬ። እዛ ሜዳ ላይ ያን ተራራ ላይ ተጠየቀ። ህጋዊ ጥያቄ አልጠየቀም። እዛ ተራራ ላይ ደግሞ አንድ ታሪክ ሰራለሁ ብዬ አስባለሁ። እንደዚህ ኢንተርቪው ይደረጋል። ሄዝ ላይፍ ሄዝ እግዚአብሔር ካለ ነገሮች ይሳካሉ። እዛ ላይ ደግሞ አንድ ነገር ሰራለሁ ብዬ የህይወቴን ታሪክ ከእግዚአብሔር ጋር ሰራለሁ ብዬ አስቤያለሁ። ሰዎች በቃ ጠዋትም ማታ የሚያዩ እዛ ተራራ ላይ ነው። እዛ የት ነው ሲባል እዛ ተራራ ነው፣ አሸዋ ውስጥ ነው ያለሁት። ያንን ተራራ ሰርቼ አሸዋ ውስጥ እንደገና ሰራለሁ በወታደር ጫማ። ያን ያ ጉርዶ አይደለም እኮ ሙሉ እና ጥሩ ህይወት ያለፍኩት ብዬ ነው። ከዛ ከመብራት ኃይል ከወጣ በኋላ በ1986 አካባቢ ምድር ባቡር የመግባት እድሉ አጋጠመ አይደለ? 84 85 86 87 ዓመተ ምህረት ለሐረርጌ ምርጥ ተመርጫለሁ። በዛ መካከል ውስጥ መብራት ኃይል ውስጥ እያለሁ አራት ዓመት ሙሉ መብራት ኃይል ስጫወት ተመርጫለሁ። ሐረርጌ ምርጥ ድሬዳዋን ወኪላ ሄለና ሐረርጌ ምርጥ ማለት ያኔ ሐረር አለ፣ ሐረር ቢራ አለ። ሐረር ወደ ሶስት ክለቦች ነበሩ ከሐረር የሚመጡ ከነዛ ውስጥ ተመርጠው ሁሉ እኛ ጋር ይጫወቱ ነበር እዚህ እና ሐረርጌ ምርጥ ነው የሚባለው። ደስ የሚል ጊዜ ነው ያሳለፍኩት። በዛ አጋጣሚ 85 ዓመተ ምህረት ልክ ሻምፒዮና ስንሆን አዲስ አበባን አሸንፈን ነው ሻምፒዮና ስንሆን ነፍሱን ይማረው ሞክሪ አሸብር የሚቀጥለው ዓመት እኔ ጋር ትጫወታለህ ሲለኝ ፍቃደኛ ሆንኩ። የዛን ጊዜ ደግሞ ጥሩ አቅም ላይ ነበር። በደስታ ነው ወደ ድሬዳዋ ምድር ባቡር የገባው 86 ዓመት። ለምን አንድ ዓመት የጫወከው አሳጠርከው? ምድር ባቡር ሁለት ዓመት ነው 86 እና 87 እኮ አላነሰም። ከዛ ወደ ጨርቃ ጨርቅ እኮ ተመለሰ። ጨርቃ ጨርቅ እኔ ያደግኩበት ቡድን ስለሆነ ወርቁ ደርገባ መጣ ጨርቃ ጨርቅን ሲይዝ፣ እኔ እና እሱ ደግሞ እንገናኛለን እና አወራን። ቀጥታ
ትመጣለህ ያለኝ እኔ ዛን ጊዜ ኦመር ላልገባ ነው ንጉሴ ገብሬ እዚህ መጥቶ ጠርቶ አነጋግሮኛል እዚህ እንዲጫወት ኦመር ላይ እንዲጫወት አዲስ አበባ ኦመር ላይ ማለት ነው ቤት ድረስ መኪና መጥተው አነጋግሮኝ እሺ ብያቸው እነሱ ካምባቸው ደግሞ እዚህ ፖሊስ ካምፕ ነበር ዘይጄ ላነጋግር ስል መሃል ላይ የጨርቃጭር ኮሚቴዎች አገኙኝ እንደዚህ እንደዚህ ወሬ ሰምተናል ለምን ዛት ሄዳለ እኛ ገለማት ጫዋትም ሲሉኝ በሙሉ ፈቃደኝነት በጣም ደስተኛ ነበርኩ የኦመር ላይ ወሰርጄ እዚሁ ጨርቃጭር ክልቆ ይቻላል በዛ ወቅት ነው በ1988 ወጣት ብሔራ ቡድን ተመረጥከው በዛ ወቅት ውስጥ ደግሞ ወጣት ብሔራ ቡድን ውስጥ ተመረጥን ወደ ድሬዳዋ ልጆች ወደ 8 ነን ምናምን አካባቢ ነበርን በዚህ አጋጣሚ እነ ኬኔዲ በመሃል ሲቀነሱ እስራኤል በመዋቹ ያው ሞት ብቻ ጠራው በእስራኤሉ መዋቹም ያረልሽ ነው እሱ ደግሞ ሲዩም ቡድን ስቀቀረ ከድሬዳዋ ወደ 6 ልጆች አካባቢ ለታዳጊ ብሔራ ቡድን ተመርጠን ተጫወተን ሰውነት ቢሻው አሰልጣኝ ነበር ይዛው ከተለይ ሰውነት ቢሻው እና ሞክሪ አሸብር ነበሩ ሁለት የተከፈለ ቡድን ነው አይደል ድሬዳዋ ላይና አዲስ አበባ እኛ የዛን ጊዜ ድሬዳዋን እዚህ ወክለን ብናልፍ ኖሮ ቦስዋና የሚሄደው ይሄ ቡድን ነበር ቦስዋና ደግሞ የሚሄደው አካል ተነግሮን ነበር እና አምባይ አራጋው ነበሩ አንዱን ያካል ነበር አዎ አንተ አምባይ አራጋው አይቻቸዋል በተለያየ ምክንያቶች ያ ምክንያቶቹ ነው ሚዲያ ላይ ብዙ መግለጽም ስለማልፈልገው አንዳንድ ምክንያቶች ነው እንጂ እኔ ቦስዋና ውስጥ ምናልባት ይቀማል ያ ምናም ብለው በዛ ምክንያት እኔ ሙሉ በሙሉ ስቲል እስካሁን ብዙ ጊዜ የድሬዳዋ ተጫዋቾች ለምሳሌ ከ ግብ ጠባቂ ድሮ ግብ ጠባቂ ኢብራሂም ጃሚ አንስተ አህመድ ጁንዲ እና ብዙዎቹን ስሰማ ከብራ ብሪም ይቀነሱት ይቀማሉ ምናም ተብሎ ስለሚባል ያው እንደ ድሬዳዋ ይሄ እንደ ካልቸር ነው ያዙብንኛ የአዲስ አበባ ሰዎች አሁን ያለ አይመስለኝም ግን እኛ ውስጥም ደግሞ እንደዚህ ነገሮች ማርጓሉ እኔ አሁን የኮንዲሽን ኳስ ተጫዋች ነኝ ራሴን በደንብ ማዘጋጀው አው በደንብ ስቲል አሁንም እንደዛው ነኝ እኔ ምንም ቀደም ነገር ያለው ብዙም ነገሮችን ምንጠቀም ሰው አይደለሁም ለዛ ነው ይመስለኛል አሁንም ራሴ ጤነኛ ነኝ ድሬዳዋ ቦስዋና ሜል ሲገባይ ከቦስዋና አይቀረውት በተለያየ ምክንያቶች ነው በቃ አሁን እዚህ ማውራትም ምንሽ ይከብድ ነገሮች ናቸውና ሰዎችን ስለመነካ የሚያም ነገር ነው የዛን ጊዜ ቤት ሄጄ ነው ያለቀስኩት አባዬ ደግሞ የዛን ጊዜ በጣም በቃ ፍቅሩም ስለነበረው ፋዘር አብሮኝ ነው ያለቀሰውና ያባበለኝም አባቴ አባ ቤት ነው ሄጄ ራሴን እንትን ያልኩትና ብዙ ስሜት የተጎርቶ ነበር የዛ ሰዓት 88 አመት ምረት አቶ ጻሃዬ ሰውነት ቢሻው ጋር ደዋወል ነበር የዛን ጊዜ እና ተዘጋጅ ነበር ማለት ጻሃዬ ማለት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ነበር የወቅቱ የኛ የቡድን መሪ ሆኖ ነበር ድሬዳዋ ላይ የመጣው እዚ በቀጣይ ፎቶዎቹን ማሳያለሁ ነኝ እሳቸው በጣም የድሬዳዋን ሰው ይወዳሉ በአንዳንድ ምክንያቶች ነው የድሬዳዋን ሰው የሚጠሉት እሳቸው ድሬዳዋ ሰው በደም በቃ ተጻሃዬ ማለት በደም ስፖርት የገባው ምንም የድሬዳዋ ልጆች ላለው አመለካከት ኳስ ይችላሉን አመላችን እንዳለ ነው እና ለኳሳችን ደግሞ ቅርብ ሰው ነበሩ እሳቸው ግን ከድሬዳዋ ሳንወጣካ በድሬዳዋ ምድር ባቡርና በድሬዳዋ ጨርቃጨርቅ ተጫውተዋል የዛ ወቅት ኢትዮጵያ ላይ ያሉ የተባሉ ሁለት ትልልቅ ሃያላን ቡድኖች ናቸው ሁለቱ ልዩነት አላቸው ጨርቃጨርቅና ምድር ባቡር በአሰራር በምናም በተለያየ አው ጨርቃጨርቅ የተሟላ ነገሮች አሉት ሜዳው ስትሄድ ብዙ የተሟላ ሴፍቲዎች አሉ እነዛ ነገሮች ደግሞ ያነሳሳ ያሉትም ሲነር ተጫዋቾች ትልቅ ደረጃ ላይ ቶፕ ላይ ያሉ ልጆች ናቸው ያሉት እና እነዛ አይደል ስታይ በፊት ትሬኒንግ ነበር ማየው ነው እጂ ልጆኛ ማለት ነው ሲጫወቱ ያለው እነዘኮ ስሪማራው አሁንም በጣም ብዙ ተጫዋች እንደ ተስፋዬ ቡኔ እነ ሻውል አሉ በጣም ብዙ ልጆች እና እነሱ ነው ስናያቸው የሚገርም ነገር ነው እናየው ልጆኛ ማለት ነው እና አዛ የመጫወት ፍላጎቴ አይ ጨመረ ለዛ ነው አሁን ጨርቃ ጨርቅን በጥሩ ነገር የነበረው ባቡር ቤት ደግሞ ያለው ኢንተረስ ጌትም አታገኘው ጌትም ማንም ጋር በቃ እያንዳንዱ ኮሚቴ እያንዳንዱ ኳስ ተጫዋች የሚያወራልህ ተነሳሽነት ለማላ ያለው ፍቅር ነው እና ደስ የሚል ነገር ነው የምናየው በቃ የምሰማው ተጫዋቹ ያለው ፍላጎት አያይነት በቃ ይበቃ ምን ልበል ወታደር በለው በቃ ወታደር ሁሌ እንትኗል እንደዛ አይነት ነገር ነው ውስጤ የተቀመጠውና ባቡር ቤት በዚህ ያጋጣሚ ባቡር ቤትንም በጣም
ለባለውለታይ ቡድን ትንቅ ስሜ የገነነው ዛቤት ውስጥ ነው ደጋፊም ነበርው ደጋፊው የሚቀመስ ደጋፊ አይደለም እናም በህይወት ይኖር አይኖር አላቅም ጥሩምባ ነፍቶ የሚጮህልን ነበር ጣም በቃ እኛና እነሱ እኮ እኩል ነው መንገባው መልበሻ ክፍል ውስጥ ከኋላ ነው መንገባው ደረጃውን ስንወርድ ያለው ድባብ እኔ ያ ነገር አሁን ቢነሳና እንትን ቢል ደስ ይላል ገና ሳትገባ ነው እንደገና አንድ መስሙር አለች የምትዘመር ዳን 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 ስፖርት ምን ይተስፋዬ እንጃ አሁን ለምን እንደማይደረግ እኔ አላቅም ያ ማለት እኮ እግር ኳስን ተጫዋቹን አያረጉ አምቤራ ይመዙ ሲዘመር እንዴት ነው እሱ ይነሳ አሁን ይሄ ነገር ቢኖር አሁን የሚደረገው ነገር ጥሩ ነው ተጫዋቹን ያነሳሳና አይደለም ተጫዋቹ ተመልካቹም ስሜቱ ጥሩ ነው ኮቾችም እንደዛ ያለው ነገር ደስ ይላል ግን እኔ አሁን እቺ መዝሙር ለምን እንደጠፋች አላቅም ያ መዝሙር በጣም ኳስ ተጫዋቹን ያነሳሳል እና ያቺ ነገር ስነሳ ስንገባ ሜዳ ውስጥ ያለው ነገር ተው ውስጥ ያለው ጭንቀት ምናምን ይጠፋል ልክ ሜዳ ውስጥ ደግሞ ሌላ ሰው ነው የምትሆነውና እግር ኳስ ባቡር ቤት ውስጥ ትልቅ ታሪክ ሰርቻለሁ ሲሚም የገነነውም እዛ ቤት ነው ብዬ ነው ማስበው በተለይ በድሬዳዋ እግር ኳስ ላይ ምድር ባቡርና ድሬዳዋ ጨርቃጨርቅ የነበራቸው ስም በጣም ትልቅ ነው ለብሔራዊ ቡድን ማስመረጥ በብዙ ነገርና ፎክራቸውም እጅግ በጣም የተለየ ነው ሁለቱም የራሳቸው ክብር ትሪፕ አላቸው የራሳቸው ደጋፊ አላቸው ጥሩምባ አላቸው የራሳቸው አርማ አለ በብዙ ነገር በእውነት ለመናገር ውበቶች ነበሩ ብዬ አስባለሁና እንደው ማትረሳው ጨዋታ አለ በሁለቱ ግንኙነት አዎ በሁለቱ ግንኙነት ማረሳቸው 80 6 አመተ ምህረት ይሶዬ ደሞ እድሜው ቁጥር ስጠራ እኔ ችግር የለም ግን 86 አመተ ምህረት የኢትዮጵያ የክለቦች ውድድር ነበር እንደ አሁን እንደ አሁን የሚደረገው ውድድር እንደዛ ነበርና ከራሳ ጀምሮ ጨርቃጨርቅም የባቡርም ደጋፊ ቀኑም እንደዚህ ሰዓቱ ሙሉ ሲጮህ ለ10 ሰዓት ጨዋታ እኮ እኛ እንቅልፋታ ለዚህ ሙሉ በቃ እኔ አሁን ውጪ ላይ የምናየው ነገር ድሬዳዋ ላይ ነበረ በጣም በሚገርም እና እኔ እንዴት ደስ እንደሚል ምግብ ምሳ ለመብላት ሁሉ አትበላው ግማሽ በልተ ጠገብክ ነው የምትለው አልጠገብክም እኮ ጭንቀቱ ነው ሜዳ እስከምትገባ ድረስ የነበረው ድባብ ያ በህይወቴ የማረሳው ነገር ነው በቃ ደስ የሚል ድባብ ነው ያሳለፍኩት እኔ ድሬዳዋ ላይ ትልቅ ስራ ሰርቻለሁ ብዬ ነው የማስበው ደስ የሚል ጊዜ አሳልፌያለሁ በእድሜ አሁንም ያው በእግር ኳሱ ስልጠናውስ ያንን ፍላጎት ነው ማንጸባረቅ እንፈልገው እኔ ማረገውን ነገር ወጣቱ ዛሬ ቢያደርግ ደስ ይለኛል ያ ነገር የነበረው ድባብ እያንዳንዳችን ልጆች ላይ ነበር የሚገርም እኔ ነጋሽን በዚያ አጋጣሚ ነጋሽ የምድር ባቡር ተጫዋች ኳላችን ጎጎናችን ያለው አሁን ያለው ተጫዋች እንደዚህ ቢደረግ ኳስ ያቆማል በጣም አይለኛ ነገር ነው የሚናገረን ከፍተኛ የሆነ ቋሙን የሚያሰማን ግን ለምን እንደሆነ እንረዳዋለን ለማን እንደሆነ ለለበስነው ማሊያ ነው ምን ጫወተው ገንዘብ አይደለም ለለበስነው ማሊያ እንሞታለን ይሄ ትውልድ ነው መፈጠር ያለበት ይሄ ትውልድ ደግሞ ቢፈጠር ይሆናል ይቻላል የማይቻል ነገር የለም እኔ አሁን በህይወቴ ባቡር ቤት ምን አስቀመጥልኝ ውስጤ ያስቀመጠው ነገር ልብ በቃ እኔ ያው ያንዳንዱ ስም ብጠራ ብዙ ነው አጠቃላይ የነበረው የቲም ወርካችን እንት ስራ አንደኛ ነው ብዬ ነው ማስበው ያ ነው ያነሳሳኝ ያገኛቸው ድሎች አሉ ባቡርና ኮተን ባቡር ቤት ያ ብዙ ጊዜ የኛ ተጫዋቾች ይናገሩታል የዚህ የፌስቲቫል የቻች ጊዜ ደግሞ የሚገርም ድባብ ነው ያሳለፍነው ህዝብ ቻች ግን ልታርግ መጣ ነው እዚህ የሆነ ፌስቲቫል ነበር ዘፋኛው ነቻለ ዘፋኛው እና የሆነ ፌስቲቫል ነበር በዛ ፌስቲቫል ጊዜ እሷ ተጋብዛ መስል የመጣችው እዚህ እና በሷ ተሰየመ በሷ ተሰየመ ቻቺ ለነገሩ እዛው ወቅት በጣም ፌመስ ነበረች ወስማ ኢትዮጵያን ያናገረች ነበረች ህዝብ ጊዜዋ ማለት የነበረው የደጋፊ ብዛት እኔ አይቻላቅ በህይወቴ ገጥሞኝም አቅም ከዚህ በኋላ የሚገጥመኝም ነገርም እኔ አይመስለኝም እኔ እንጃ እግዚአብሔር ብሎ ነው ካመጣል መስተቀር ያንን አስተውሳለሁ ያን ሻምፒዮና ሆነና ያንን እንጂ ጨርቃጨርቅ ያጭበረብረናል በጣም ኳስ የሚችሉ ልጆች ናቸው እኛ ጋር ፎርስ ነው በጣም ኃይል ፍላጎት ነው ያለው እነሱ ጋር ደግሞ ጥበብ አለ በዛ ብዙ ጊዜ እነሱ ድሬዳዋን ወክለው የክለቦች ሻምፒዮና ይሄዳሉ እዛ ነው ግን ከድሬዳዋ ጨርቃጨርቅና ከምድር ባቡር አንዱ ምረጥ ብትባል ምን ትመርጣለህ
أني ولتون بيتي يكينا عند مرت بتبال يا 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 سو سو كوهون درين أفكت كزيز ميتشاوتو وشرك أشرك كنو شرك أشرك دمو كسي كبي يادك كوبات بيتنو مسرتين يتال كوبات بيتنو ينين كواس ندجمر حابلو يجمر كوبات بيتينو نا شرك أشرك كنو مرتالو مني مني مهي مني أنا درين أفكت لاي كومي تشاوتو ولا تامات أشوس نيتشاوت أني شرك أشرك كنو تشاوتو كوت يا مالت شرك أشرك يادك كوبات كسي بي وأنا أبو دنم بمغناطه يكرانو بزام مغناطه نجي يشرك أشرك ترو أبو دنو يعني نمر توني بتلاقي يا بنانت تجزينا برو تجوا تجوا تلقوا هلا ماشوا هلا تبو دنوش متش عواتنا هلا تبو دمو يمي أكورونا برا بأفريقيا مدرك إثيوبيا نو كلو بريدوا شرك أشرك يوم جمع مريا شامبيونز ليج إثيوبيا نو كلا أبو دنو مدرب بابور من دزانا يمي ساتا وسميت قد تلقوا نجر أكا يا بابرنا يدريد واجر كاجك أرموت شو أشوف ودنا شوي بالار هي بيجي بوتا ما تغني أشوف بتأمر أسا شو نمي كوت أبو نبروي بالار أو يكو دكافي ما ماكبر ليلا من نقريلهم دكافيك ليه تاكبروي جبان أنت ناكبرون ميدامي جباو أنت بلون ميدامي جباو يا تمل كايدا من أي تويمتا لذا دكافيكو لسماي جبا دكافي ما لتكو يا أنت يجربات أنتنو سلازي اللي تاكبروي جبان أكبره ودمو وتيس تسات أودامو ييتا شاله دمو ترينغ لاي كوما تويا يعني جزانة هل ترينغ لاي ما تومي ملكة تو تملكة شو تشالو دعافيه تشالو يتك أراني دعافيه ونوكو مدربابور دعافيه كو شركة شركة ترينغ يدويا يعني هي شركة شركة دعافيه كو مدربابور ما تويا يعني يا مالت من هل تن كارينهم يا سايي في اللاجوتين سلزي يا تجواج كتير ميونو قد لدعافيه كبر سلاله قدنو ستاكبرو يا كبران ميدامتو يمي يمدغف يانن واغا كفلي كفلل دغافي لتاكبرو يكبا لذا بيين لذا نو يمسلنيان بزو مزنانا بوتا ما تاغنيو يزنا نزنانا لنو كو كن ييت كانو مزنان نو اني مسزنانا صبور بوتا مون علبت يلم ارلم عل كن دغافين بماكبر صبور بوتا تزنانته من بلا يتغبى يتسطى ساعات على بذا ساعات መገኘት አለበ ያ ነው ብዬ ነው ማስበው እንጂ በተለይ አንተ በተጫወተበት ቦታ በጣም ከባድ ነው ይሄ በተለምዶ ተመላላሽ ነው የሚባለው ቦታው አይደል የመስመር ተጫዋች አሁን መስመር ተጫዋች ተብሏልና ነው በጣም ከባድ ቦታ ነበር አስተውሳለሁ ጎልም መድረስ አለብህ የራስህንም ማስከበር መቻል አለብህ ያ የቅድም ነገር ያለው ያ ካል ብቃተ ነው አሁን ኳስ ተጫዋች ያሁን ደግሞ ይብሳ አሁን እነዚህ ፉልባኮች ኳስ ፈጣን ነው ኳስ ሩጫ ነው ሄደ መምጣት አለብህ ክሮስ ማረግ አለብህ ሚድፊልድ ማገዝ አለብህ አንተ በልጣ ደሙ ከጓደኛ መርዳት አለብህ ያ ማለት ራስን ካዘጋጀ ነው ካላዘጋጀው እንኳን ለሰው ልትረዳ አንተም ልትረዳ ነው ማለት ነው ስለዚህ ይዛ ቦታ ላይ ደሙ ዋጋ የሚያስከፍል ቦታ ነው ሄደ ጎል ማግባት አለብህ ራስን ትልቅ ማድረግ አለብህ ሄደ ስታግስ ሄደ ቀምት መተ ደሙ ስትቀማ አንድ ኳስ ተጫዋች ዲፌንስ እኔ ማም ነው የቀማውን ኳስ ለጓደኛው ሲሰጥ ነው እኔ ኳስ ተጫዋች ማለት ቀምተ ማቀበል ያላቀበል ከሆነ ኳስ ተጫዋች አይደለም أنا أقول من ناقرو لتدود لمسألة ناشر جو تشم يكمل ما هو قاس أي باكن كباكن ما من قاس أي شوهم ما أنا مكشلا لو مالنا بزيد مي سلزي هول جزء فل باكوش إن أنا من لاشو فل باكوش مي هلا لباشو بق أنا نسق غول يا جبالو لغول يسات علو يكلا كلا علو إيه اللي تارق مي كباكن راسن بدم تزكاة جنو راسن مت أبغى قالم دبال ناقر كدم ناقر وقال دبال ناقروش ما هو مال لباشو أنا من الله ما بتوالد كوني على كتبك، إن ديت ما رجع دال بني أكو الله، إيه نمنا غرول ليشو، إيه بتاربو إيه ونا، أون إنيا ستنا غرو يفران، نيا أون يقعد أمي نغرا له فرر عليه من نمياس فرر، قاس ترينغ لا سر على، يانو ميدا له ما تغبرنا، سلزي إذا قاس تجوا أش أون راسون قعد بكا زي بوثالة كبارنو، أشجاري بوثانو. ይህን ለመሸፈን ራሱን መጠበቅ አለበት። ኦኬ የመጀመሪያ ክፍላችን በዚሁ እናብቃ 30 ደቂቃ። የተከበራችሁ ተመልካቾቻችን ከአካካይ ዋላሸት ገብሬ ጋር የምናደርገው ቆይታ በዚሁ አይጠናቀቅም። ግዴላችሁም ሳምንት ደግሞ በክፍል 2 እንግዲህ ከድሬዳዋ ውጪ ያሳለፈውን እግር ኳስ ህይወቱን አሁን ስላለበት ሁኔታ ስለ ቤተሰቡና ስለ ተለያዩ ነገሮች እንጨዋወታለን። ይህ ድሬዳዋ ቴሌቪዥን ነው። አቦ ግዴላችሁም የሳምንት ሰው ይበለን። ሳምንት እንገናኛለን። ሰላም። We'll be right back.